السلام عليكم ورحمة الله وبركاته. ودنا يتكبروا شيء فتون بيسا وش عندما ناتشو لاناتشو أني فتون قردنا أنا إنجارة لاستمراتشو إنجارة مقاقر إنجارة مقاقر مويا مويا بلوزم مالتنو عند شاتي وبالا لو تمام زاري فتون بيسا وش لمن مويا لاستمران بيه متو إيه تقوقرو من دنا وداتلوني من مسالاتشو دوكيتون تامسوتونا كالنا فاتشوهوت دازيونات شكويس لنا بثاق على شيء مدام سرا أنا فهوت منه دازي وأنا بري ما لسنا دام التايت إن شاء الله مكون جونا برد وكوي وأنا ويا زي قال لي تقول له بس ما تقولي تم قايل شو دي تبغى قرو ما لسنا عم مساح شو ستابوكو لازم أنت ما لسنا اللي باتشو من فات قال تنفان دز تبغى قري وأنا لاني سلم ما قوتش قري إلا قل لما يكسون دز تبغى قري الله رجعت شو تسوي من دنا من السماء وندي من دنا زنبنا وندي لب ميشيل أنسف متاجوات عبيت عبيت مويا كو مويا مويا مياكلن يلا يو فاتو من لاست تمرات انو مني مسلاس مني مسلاس شوالي ديت هيا شوت مويا يني هوني وطاو انجارانو كونجون كونجو بك كونجو اغلزو شتم دمو وانو ميت امونو ايدل نو سياوتي على مارسي بلو سياقران تلوينو اني قو بزنين ያር ግራስ እንጠብቃለን የዚህ መብሊያ ደግሞ እዚህ ጋር አለ እህቶቼ ማረብት ወንት ስርት ያረጋቹ ብልት አድርጉ ግን የቹኩል ቹኩል ስለሆነ የሰራሁት በቃ ገና ነው የቹኩል ጭምር ጭምር ማለት ነው ሙሽ እንደ ኢትዮጵያ ዘና ብሎ ኮራ ብሎ ቀስ ብሎ አይቻለም ሰራ አለ ይደማ አልጫ ነው እዚህ ነው አንቆንጆ ነው ለዚህ ራሳችሁ ሰምራችሁ ማረብት የሰራችሁ ብልት አድርጉ እንዴት እንደምትጋግሩ ደግሞ አላሳያችሁ እሳጩ ላይ እሳጩ ላይ አንድ ጭልፋ ሊታረጉና እንደዚህ እንደዚህ ታረጉታላችሁ እንደዚህ እንደዚህ ማለት ነው እንደዚህ ኩፍ ኩፍ ሲል ደግሞ ሲመጥ ይገጠማል አቤት አቤት ሞያ አቤት ሞያ እኔ ግን እምላችሁ እቶቼ ሲያምራችሁ የዚህ ጋር ማማሩ ምናምን ሳይሆን ላስተውሳችሁ የፈለኩት እንደዚህ በመንፈልግበት ሰዓት እንጀራ በሚያምረን ሰዓት መሻወር ምናምን የሚያመጣልን በሰዓቱ ካላገኘን ካመረን ለምን ጦማችን እንውላለን ማለት አንድ ነገር ሲያምረን ሌላ ነገር ስንበላ እንኳን ደስ ይያለና አይደለምና እንደዚህ ስርት ይያረግን ይሄን ደግሞ አቦካኩልን ጋራችሁ አንድ ማንኪያ እንትን ማለት ነው ካሜራ አድርጋችሁ ዱቄታችሁን ምስ አድርጋችሁ ትንሽ ጨው አድርጋችሁ አብኩት ባንዴ ቦካል ሁለት ሰዓትም ላይፈጅ ይችላል ማለት ነው ተማም ካሜራ ደግሞ አይለም ዱቄቱ ከተጣመሰ አበደን በካሜራ የተቦካ ሳይሆን የሚመስለው ልክ በእንትን የተቦካ ነው የሚመስላችሁ ምንድነው የስሙ በካሜራ የተቦካ ነው የሚመስላችሁ ልክ በካሜራ የተቦካ እንጂ የሚለው እንትን አይለም እንጀራ እየሰበሰብኩ ነው እንደ ስፍራችሁ ንጥፍ አድርጋችሁ እንደዚህ መውሰዱም አለ እኔ በነገራችሁ ላይ ምን መውሰድ እንዳልጣና ላሳያችሁ አያችሁ እዚህ መውሰቤ ነች ስፍራውን ልብስ አድርጋችሁ እዚህ ላይ እንጀራን ቁጭ ታደርጋላችሁ ሲቀዘቅዝ ማለት ነው ይሄ ባይኖራችሁም ችግር የለም ሳቁብኝ ግን እኔ ወዳችሁን አልይም እንጂ እዚህ ጋር ሞያ ሳይሆን በሚያምራችሁ ሰዓት ያመራችሁ ምን ልታርጉበት የቱ እንዴት እንደሚያምር ኦ እንደሞ ሌላ እናስፋ ሌላ እያሳየኋችሁ ባሰፋ ደስ ይለኛል ሊጡ እንዳይንጠባጠብ ትንሽ ጨምር እሳ እንደ ቅድሙ ትንሽ እንዳይልብ ማለት ነው
አያችሁ የቀደሙ ትንሽ ነበር ስለዚህ ስላልከመቼ በዚህ መልኩ ግግር አድርጋችሁ ያመራችሁን ብልት አድርጉ እንዴ ለምንድነው ያማራን እንቀመጠው ወላይ ጣምነው ልክ እንደ ኢትዮጵያ እንጀራ ነው ነገር ግን ያው መልኩ ላይ ግን ያው ምን ይደረግ እንግዲህ መዳም ስላለኝ ስራ ስለሚኖርብኝ ቶቶሎ ለመንፋትም ለምን ለማለትም ሰዓት ስለሚፈጅብኝ ቢዬ ሳልነፋው ስለልጋገርኩት የጥቋቁሩ ዘልቋል እኔ ግን ስለማቅ ዱቄቱ ምን እንደሆነ ስለማቅ አይደብረኝም ለሰው ግን እንደዛ አርጋችሁ በሰጡ የጥቋቁሩ ምንድነው ብሎ ይደብራቸዋል እንደዚህ ተፈሲል ደግሞ ይዘጋል ማለት ነው እንደዚህ በቃ በዚህ መልኩ ግግር አድርጋችሁ ብልት ነው አሁን የማደርገው ላሳያችሁ የሆነ ነገር ላደርግ ነው ብላችሁ ሁሉን ጥጧት ትንሽ ጠፍቻ ማለትቸው ትንሽ ማለት ነው ምን እንደማረግበት እዩ እንደዚህ ምስር ወጤ እናረጋለሁ ታዲያ ሰለም በጣም ገና ነው ምስር ያዘደው ለሳራ ስለሆነ ታዲያ ለቺ ሙድ መያዣ ነው የሚሆነው እዚህ አድርጋችሁ ከዛ እንደላችሁ ይውድ ታመጡና ሌላ እንጀራ እንደዝላው ላይ ሌላ እንጀራ አምጣችሁ እንደስጥቱ እንደላችሁ ይሽከታ እንዴት እንደሚጥም ከዛ እዚህ አድርገዋለሁ ጠብቁኝ እስከመጨረሻ ድረስ ከኔ ጋር ሁኑ ፋፊ ዛሬ መሸም አሰደብኩሽ ምን አይነት ጓደኛ ነሽ የተረዳይ ግን እንደዛ ይነ ያረበይ እንደፈለጉ አይደረግም ፈጠን ተብሎ ቀለል ሀተወጡ ሰሰራ ማለት ነው ባንድ ነው ሁሉ ነገር ጭምርምር ማደርገው ወላሂ ልክ እንደ ከብሳ ስትከሽኑ ምናምን ይሸትባችኋል ታቃላችሁ ሰራም ደም አለ እንደዛ ስትከሽኑ ምን እስከምትማ ይጠብቅሻል አንቺ እንደዚህ አያችሁ ዋው ተጠቃቀሰ ማለት ነው ትንሽ ወጥ ስለነከብ ቢሳጨው እንጀራ ያሰፋበት ስለሆነ እንደዚህ አድርጋችሁ ራሳችሁ እንዳን በዚህ በብርድ ወላሂ አብይ እንደዚህ ያደርጋችሁ ወዳችሁ ማያችሁት ድርቃለ ተያያዘ ማለት ነው አንደኛው ሊጥ እንጀራ አንደኛው ደግሞ ይበሰለ ታነባብሩና እንደዚህ አድርጋችሁ እቺናን ክድን አድርጋችሁና ትንሽ ቀይት ብዬ በላታለሁ እየጋገርኩ ማለት ነው መግባል በላው በጣም ርቦኛል እሱ ስላማረኝ ሌላ ነገር መብላት አልፈለኩም እኔ አንድ ነገር ካማረኝ ሌላ ነገር ቢሰጡኝ ደስ አይለኝም ያንን ነገር እስካላገኘው ድረስ ያቺን ልጦች ራሳችን በዚህ መልኩ ክክብ ያማረን ስርት ብልት ምን ተቋቁር ኖሮ አልኖሮ ባንነፋው ተቻኮልን ችግር የለም እንደኔ ስራ ካለባችሁ ስራ እንደዛባችሁ ቆሙ አዲ ዱቄቱ ነው ስለምትረዱ ለራሳቸው ችግር የለም ለሰው ግን ቀንስ ይሄ ደግሞ ለይቶ ተፍሲል ተፍሲል ይገጠማል እኔ ኢትዮጵያ እንጀራ ጋግሬ አላውቅም ኢትዮጵያ እንዴት እንደሚጋገር ያጠቃቀስኩት ላሳያችሁ አጭት ዋው ስለቅ መሰው ይሄን ማሻአላ እንዴት እንደሚያምር ባይ ባይ